በመማር ማስተማርና በምርምር ስራ ላይ ተጨባጭ ለውጥ ለማምጣት ስር ነቀል ሪፎርም እንደሚደረግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ሚኒስትሩ የጋምቤላ ዩኒቨርሲቲ የመማር ማስተማርና ምርምር ስራዎች በሚሻሻሉባቸው ጉዳዮች ዙሪያ ከተቋሙ ማህበረሰብ ጋር ተወያይተዋል። በዚህ ወቅት ሚኒስትሩ ከተያዘው ወር አጋማሽ ጀምሮ የሪፎርም ስራዎችን በማከናወን በመማር ማስተማርና በምርምር ዘርፍ ተጨባጭ ውጤት ለማምጣት ይሰራል ብለዋል። ዩኒቨርሲቲው አሁን ላይ ያለው ቁመና በመማር ማስተማርም ሆነ በምርምር ስራዎች ከሌሎች ተመሳሳይ ተቋማት አንጻር ብዙ እንደሚቀርም ተናግረዋል። የዩኒቨርሲቲው የቦርድ አባልና የጋምቤላ ክልል ምክትል ርዕሰ መስተዳደር አቶ ቴንኩይ ጆክ በዩኒቨርሲቲው ያሉ የተባሉ ችግሮችን ለመፍታት ቦርዱ ያለመታከት እንደሚሰራ ገልጸዋል። በተለይም የመልካም አስተዳደር ችግሮችን ለመፍታት ቦርዱ ከዩኒቨርሲቲው ማህበረሰብ ጋር ተቀራርቦ እንደሚሰራም አመልክተዋል። በዩኒቨርሲቲው ያሉትን ክፍተቶችን ለማስተካከል ጥረት ሲደረግ መቆየቱንና በቀጣይም ችግሮችን ለመፍታት እንደሚሰራ የገለጹት ደግሞ የዩኒቨርሲቲው ፕሬዝዳንት ዶክተር ኡጁሉ ኦኮክ ናቸው።